አዲሱን የስኩራል ኮል ለመሞከር ፓርክ መጥቼ ነው። እስካሁን ከተደበቁበት ቦታቸው ለማውጣት በጣም ጥሩ ሆኖ ነው ያገኘሁት። ለመጥራት መጠቀምበት ይሄ የስኩራል መጥሪያ ነው። የተለያዩ አይነት መንገዶች ላይ መጠቀም ይቻላል። አንደኛው እንደዚህ አይነት ድምጽ የሚያሰሙ ችግር ሲገጥማቸው ወይም ሌሎችን ለማስጠንቀቅ ሲፈልጉ ነው። ይሄ ደግሞ ልክ ኦልሞስት ውሻ እንደሚጮህ እንደ ባርኪንግ አይነት ድምጽ የሚያሰሙት የኔ ቦታ ነው ወይ የኔ ቴሪቶሪ ነው ከዚህ ዞር በልልኝ ወይም ዞር በሉልኝ ብለው እርስ በርሳቸው የሚነጋገሩበት ነው። የመጨረሻው ሌላው ድምጽ ህፃናቶቻቸው ቤተሰቦቻቸውን የሚጠሩበት ድምጽ ነው። ከዚህ ሌላ ደግሞ አንዳንድ ጊዜ ሲጎዱ ወይም በችግር ላይ በሚሆኑ ጊዜ ወላጆቻቸውን እንደዚህ ይጠራሉና ብዙውን ጊዜ በጣም ብዙውን ጊዜ በዚህ ጥሪ ከተደበቁበት እንዲወጡ ማድረግ ይቻላል።